ይህ የአዲስ 1879 የታሪክ ማስታወሻ ነው። መርዕድ ወልዳረጋይ አጼ ቴዎድሮስ ስልጣን ከመያዛቸው አንድ ዓመት ቀደም ብሎ ከጳጳሱ አቡነ ሰላማ ጋር ስለቀጣይ የአገሪቱ ጣፈንታ መምከራቸውን ጽፏል። ሁለቱም ለረጅም ጊዜ ተዳክሞ የነበረውን የቤተ ክህነትና የመንግሥት አጋርነት በማደስ ተስማሙ። ቤተ ክህነት በትምህርት ልዩነቶች ለ240 ዓመታት ያህል በጭቅጭቅና በንትርክ በመዘፈቋ ተዳክማ ነበር። ማዕከላዊ መንግሥትም የገቢ ምንጮቿና መብቶቿ በዘበናዊ ጦረኞች ተቀምታ ነበር። ስለዚህም የተዳከመችው ቤተ ክህነት የምትጠናከርበትን፣ የወደቀችው ማዕከላዊ መንግሥትም የምታንሰራራበትን መንገዶች ቀይሰው ሁለቱም ከጥንት ጀምሮ የነበራቸውን የመደጋገፍ ውል አደሱ። ቴዎድሮስ ቀደም ብለው ያንሰላሰሉት እንዲሁም በተረክና በውስጡ ኖረው የተረዱት ቁም ነገር አንድነትና ስልጣኔ አገር ለማሰንበት የብቸኛ አማራጭ እውነታ ነው። በስነ መንግሥት አስተምሮ ደግሞ ለመሰልጠን አንድነት ይቀድማልና የመሳፍንቱን አገዛዝ አንኮታኮቱት። ቀጥሎ ሕግና ሥርዓት ወደ ማክበሩ ዞረው በአገሪቱ ታሪክ የመጀመሪያ የሆነውን ወታደር በደሞዝ የሚያድርበትን ስሪት ይፋ አደረጉ። የባሪያ ንግድን በአዋጅ አገዱ። ፕሮፌሰር ባህሩ ዘውዴ በእንግሊዛ A History of Modern Ethiopia በሚል ርዕስ ባሰናዱት መጽሐፍ ውስጥ አጼ ቴዎድሮስን የስልጣኔን ሐቲት ያንሰላሰሉ የመጀመሪያው መሪ ያደርጓቸዋል። ፕሮፌሰር ሪቻርድ ፓንክረስት ቴዎድሮስ አስ አን ኢኖቬተር በሚል ርዕስ ካሳ ኤንድ ካሳ መጽሐፍ ላይ ባሰፈሩት አተታ ሰላም በማስፈን መድፍ በመሥራት ወታደሮቻቸውን ዘረፋ አስቁመው ደሞዝተኛ ማድረግ፣ ንግድን በማስፋፋት መንገዶችን በመሥራት በጣና ሐይቅ ላይ የሚሽከረከር ጀልባ በማነጽ የባሪያ ንግድን በማስቆምና የመሳሰሉትን በወቅቱ ከብርሃን የፈጠኑ የለውጥ ፖሊሲዎችን መተግበራቸውን በማስታወስ ስለ ዘመናዊቷ ኢትዮጵያ አሳቢነታቸው ሞግተዋል። የአጼ ቴዎድሮስ ክቡድ ሐሳብ ካጠነጠነበት ዋነኛው በዲሲፕሊንና ሥልጠና የታነጸ ሠራዊት ገንብተው ዘመናዊ ጦር መሣሪያ ለማስታጠቅ የሄዱበት ርቀት ነው። ለወታደራዊው ሪፎርም ቅድሚያ እንዲሰጡ መግፍኤ የሆነው ገና በደጃዝማችነት ዘመናቸው ድንበር ሰብራ ወረራ ከፈጸመችው ግብፅ ጋር ደባርቅ ላይ ለመፋለም በዘመቱበት አጋጣሚ የደረሰባቸው ሽንፈት ይጠቀሳል። ከክስተቱ ሁለት ጉዳዮችን ተምረዋል። የግብጾች ነገር ከቋራና ከእርሳቸውም በዘለለ የመላ ኢትዮጵያ ጉዳይ መሆኑን እንዲሁም በሁለቱ አገራት ወታደራዊ አቋሞች መካከል ሰፊ የሥልጠናና የትጥቅ ልዩነት እንዳለ መገንዘባቸውን ታሪክ አጥኚው ፕሮፌሰር መርዕድ ወልዳረጋይ ጽፈዋል። ይህን ተከትሎ የጦር ሠራዊቱን ክፍተት ለመሙላት መደበኛ ወታደሮችን መልምሎ ማሰልጠንና ዘመናዊ መሣሪያዎችን ማምረት የሚያስችል ዕቅድ ነድፈዋል። ከፖለቲካ ማዕከላቸው ደብረ ታቦር ቅርብ ርቀት ላይ የሚገኘውን የጋፋት ወረዳን በጎጆ ኢንዱስትሪነት አጭተው ተደጋግሞ እንደተነገረው መድፍና ሌሎች የጦር መሣሪያዎችን ማምረት ጀምረውና ለተወሰነ ደረጃም ቢሆን አመርቂ ውጤት አምጥቶ ነበር። ባህሩ ዘውዴ በተጠቀሰው መጽሐፍ ውስጥ ሠራዊታቸውን በተመለከተ በሦስት ወሳኝ ጉዳዮች ላይ አተኩረዋል ብለዋል። አደረጃጀት፣ ዲሲፕሊንና የጦር መሣሪያ። ሥርዓተ መንግሥትን ለማጽናት ኢኮኖሚያዊ ጥንካሬ ዋነኛ መሆኑ ሳይንስ ያረጋገጠው ሐቅ ነው። አጼውም በወቅቱ ብቸኛ የገቢ ምንጭ የነበረውን የመሬት ፖሊሲ ለማሻሻል ጥረዋል። አንድ ሦስተኛውን በቁጥጥሯ ስር ካዋለችው ቤተ ክህነት በውይይትም በሰይፉም ለመካፈል መሞከራቸው ከባድ ዋጋ አስከፍሏቸዋል። የአደባባይ ታሪክ ጸሐፊው ተክለ ጻድቅ መኩሪያ የኢትዮጵያ ታሪክ በሚል ርዕስ ባዘጋጁት ድርሳን ይህንኑ
አስረግጠዋል። አጼ ቴዎድሮስ ጎጃምን ጎንደርን ትግሬን ወሎንና ሸዋን በመላው በኃይልና በመሳሪያ ድል አድርገው ኢትዮጵያን እንደ ጥንቷ አንድ የንጉሠ ነገሥት አገር ካደረጓት በኋላ ሕዝቡ የሚተዳደርበትን የቤተ ክህነትና የቤተ መንግሥት ደንብና ሕግ ለማቆም አሰቡ። በቄስና በደብተራ መካከል ያለውንም የመሬት ግብር ወሰኑ ብለዋል። በተለይም በቀጥታ በክህነት አገልግሎት የሚሳተፈውን የሰው ኃይል በተመለከተ ፖሊሲ አጽድቀው መተግበራቸው በሁለቱ ጉልበታም ተቋማት ወይም በቤተ መንግሥቱና በቤተ ክህነቱ መካከል ለተፈጠረው ልዩነት ማቀጣጠያ ቤንዚን ሆኗል። ገና በጠዋቱ ዙፋን እንደማይገባቸው ከቆለኝነትና የኮሶ ሻጭ ልጅነት ጋር ተያይዞ የሚደረግባቸው የነቀፌታ ቅስቀሳን ለማስተባበል ብዙ ደክመዋል፣ አልተሳካላቸውም እንጂ። በነገራችን ላይ በነገሥታቱ ዘመን ሥልጣን ከመደብ እንጂ ከብሔር አለመያያዙን ከሚያስረዱት ክስተቶች መካከል የቴዎድሮስ ጉዳይ ዋነኛው ነው። ሁሉም ክርስቲያን ሁሉም አማራ የዘውዱ ተካፋይ ተደርጎ ወደ ፖለቲካው የተለነቀጠው ስሁት አረዳድ ይሁነኝ በሚል እውነታን የደፈቀ ነው። መስፈርቱ ይህ ቢሆንማ እርሳቸውም የቅቡልነት ተግዳሮት ባልገጠማቸው ነበር። የተከፈተባቸው ዘመቻ ከድህነት ወይም ከመደብ ጋር ብቻ የሚያያዝ ሆኖ ዘልቋል። ጉዳዩ ፖለቲካ በመሆኑ እንጂ ከረኝነቱም ከኮሶ ሻጭ ልጅነቱም የሉበትም። ፕሮፌሰር ታደሰ ታምራት በእንግሊዛፍ The Kata Wonder Mother A New Tradition of Origin በሚል ጽሑፋቸው ውስጥ እናታቸው ወይዘሮ አትጠገብ ከደንቢያ መኳንንታዊ ቤተሰብ መውጣታቸውን አትተዋል። ግና ውሸቱን በእውነት መቀልበስ ሳይቻል ከፈረንጆች ጋር ጭምር ከማነታረክ በዘለለ ከልፈታቸው በኋላም ሙሾ መውረጃ ሆነዋል። በአዋጅና በሕግ እንዲያስተዳድሩ የሾሟቸው አገረ ገዢዎች ቅቡልነት በመንፈግና በተለያዩ ግፊቶች ለአመፅ ማፈንገጣቸው በመሠረታዊ ዓላማነት የያዙትን ግብጾችን መቋቋምና ከኢትዮጵያ የወሰዷቸውን መሬቶች ማስመለስ ሕልምን ከደመና በላይ ሰቅሎ ሰወረባቸው። ፕሮፌሰር ገብሩ በአርአያ ሰቡ ቃለ መጠይቅ የኢትዮጵያ የፖለቲካ ሥርዓት ምሰሶ የሆኑት ባላባቶች መኳንንቱ በአንድ በኩል ቀሳውስቱ ካህናቱ በሌላ ወገን ተጻራሪ ሆነው ተነሱባቸው ሲሉ ሙግቱን አጠንክረዋል። ሁነቱም ውስጣዊ ችግሩን አስወግዶ ዘላቂ ሰላም የማንበርና ፍትሕን የማስፈን መከራቸውን ወደ ለየለ ጭካኔ ለጥቶ በኋለኛው ትውልድ ለተነሳ ዘመናዊ ተቺ አጋልጧቸዋል። ከቁጥጥር ወጥተው የሚሸፍቱ የአካባቢ ገዢዎች መብዛት ንጉሡን ተንከራታች ረፍት የለሽ ነፍስ ለማጥፋት ግድ የለሽ እንዳደረጋቸው አይስተባበልም። አቶ ተክለ ጻዲቅ በትግራዩ ደጃች በዝብዝ ካሳ ወይም አጼ ዮሐንስ፣ በላስታ ዋግስዩም ጎበዜ ወይም አጼ ተክለ ጊዮርጊስን፣ በሸዋ ከመቅደላ ያመለጡት አጼ ምኒልክ፣ ሌሎችም ባላባቶች ሹማምንቶች በአጼ ቴዎድሮስ ላይ ተነሱባቸው። ከዚያን ጊዜ አንስተው ከጳጳሱም ከካህናቱም ከመኳንንቱም ከተራው ሕዝብም ከነጭም ጠበኛ ሆኑ። በፊታቸው በታማኝነት የሚገመት ጠፋ ይላሉ ጉምቱው የሙዚቃ ሊቅ ቴዎድሮስ ካሳሁንም ወይም ቴዲ አፍሮ። ጎንደር ጎንደር በተሰኘው ዜማ ተዋከበና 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 ወዲህ ዞር ቢል ሰው የለምና እያለ የዝነኛውን የጦር ፊት አውራሪ ገብርኤል ፈትን አስታኮ ንጉሡ ከራእያቸው ጋር ለብቻቸው መቅረታቸውን ያወሳበት ዝማሬ ጭብጡን ለመግለጽ የገዘፈ ጉልበት አለው። በቤተ ክህነት የተቀናጀ ቅስቀሳ የተጠሉት፣ በመኳንንቱ መረን የወጣ ክህደት የተዋከቡት አባት አጠቅ በጎ ተስፋቸው በስልጣኔ ጠል ሹማምንት ከሽፎ የሰነቁት ዓላማ በወገን ጦር ተመትቶ ወደቀ። ታሪክ መርማሪው ገብሩ ታረቀ ለአስራ ሦስት ዓመት ከአንድ አገር ወደ ሌላው፣ እዚያ ዓመት ሲነሣ እሱን ለማቸነፍስ
سيزمتو ليلاو غاي نصاباتشوال شوا سيهدو ولو ولو سيهدو تغراي سيلو رفت ما اتاتشون يناكرالو يهن هونت تنترسوم عط ايتيودروز عصق عاكي هونو عداد ديس كتعاتوش مامتعاتشو بايكادم كتك ادسرا اياتشو اكوايانا كاكبروتاوي تغتن نانسار زلو مالفن مرچالو بنگراتش اللي زارم كولت متو عمت بوحلا يزيان زمن عاكشا پوليتيكاي كتعات سلم فزامو ينن صوف يميان ببامولو مسكرنا چويلال غازيت انيا تمسكن سالين تيودروس ودى سلطان كمتو بوحلا يتفاتنيو چن اجن اگر مقرطن اسفات توال يهيو نبت سرمكنياتجن لوراشيكو مسفن راس دوغسا يمي جزاون وندو بلتو يسلب سيتوا توتواي قرط بميل يوتاون زغناين اواج باك اللالكتات لملوتنو بروفيسر مرئدول دارقاي يزمنو فترات النوتيت اندمونا اتشو يتتعلو اتشون كمقدلنا كمسلب الشلال بلو قوان جاننا اتجن بمقرط عنداند ويم كلت تلت جرو بمن الدب يشنو نبر بتك اجعو تشبكل يخ اندمهرت يتاي اندنبرة كنقصو بوهلا صحافي تزازات شو ينبروتنا كزينا مولا اتشو عندوني درسوت عليك اذن ياساي يلو مالت حسابون يدقفالو نقصة نقصتو زاقيتو يا دابروتن يجبكاني تكبار كأندنت الناس لتاني مانبر قوقوت نتلو لما الدانيت مموكر فتهني الزبال قبرو تاركين مج الرشالي ييتيوب إهز بتاليم مكوانن تنك أساوستو أساب بدوحشو ببال يميس دنك أيدن لمسلو يدرسو تفات وانن ياتت أياكي تيودروس ألموناتشون يموك تالو بأناتم زاري يسوليج سلت آنيو منتقو جارك آن لرشاسرا اسكمال لما قدرسم يسلبا كويا فترات يغنون بلت لاي وهامان تلتل عدقين ياوري وچن كدورا السباسبو كسرين ياغار ماسا در بقولفو بتسرين يالاي اسات ملكوس يمن قست قدي تاسي هون زك زكو مسكالنا بدين جاي موغر دقمو مهابرا سبو هج يمياس كبربت مبتو تدرقو لموغز يمياشكرا ممو عيالي دوسيل غازيت انيا تمسجن دسالي اتيوبياي اوديشالو بمالت عز ايتيو دروسن بذكر بات صوفو اسفروال صوفو سفينو سوستنياون كفل يتيو دروسن منجد تمسجن دسالي اندسافو ايزن متعلن ود بيتسوو جاتشن سلابرون نتاچو كلبنا مسجلالن كلي من دمنا لو بتسمار رانبت يسرا مسك تأنكران برتتن النسرا يهينسن نادرق عشن نافي انهونا لن إلا ما دك دكمو النتقا النبرتا عديس أسراس من سباستي أهونم يتلياي تاريكوچن مقربوني كتلال بابرون نتاچن بوداجن نتاچن عبران نتلك كلبنا مسجنا لن بقت اي تاريك اندي هون داما ربن تملسن متعلن انما سجن علن عديس حسرس من سباستي.